የካህሊል አማልክት የካህሊል ጅብራን እና የሜሪ ሃስኬል የፍቅር ደብዳቤዎች። ሜሪ ሃስኬል ለካህሊል ጅብራን የጻፈችውን ደብዳቤ በቅድሚያ አነብላችኋለሁ። የሚስስ ሃስኬል እና ሚስስ ዲን ትምህርት ቤት 314 ማርልብሮ መንገድ ቦስተን፣ አርብ ጥር 5 1912። ውድ እሳት አክናድ ተምሰልስሎት ፍቅር አይን፣ ከ29 ዓመታት በፊት አንተን ለእናትህ ለሰጠ፣ ከአንድ ዓመት በፊት አንተን ከነፍሴ ላወዳጀ መልካም አምላክ ክብር ይግባ። ያንተን መንፈስ የተነቀሱ ግድግዳዎች ዙሪያ ጥቂት አለቀስኩ። ግድግዳዎችን ለመንካት ማሰብ በራሱ ጣቶቼን በሙሉ በፍርሃት የሚያረድ ነበርና ልነካቸው አልደፈርኩ። በቤት ውስጥ የነበረን የትዝታ ጊዜ ውድ ነበር። ካህል አንተና ከአንተ የሚፈልቀው እንግዳ፣ አስበርጋጊ፣ የሚያስደነብር ህይወት ያፍቃሪህ በእነዚህ ለዛዎች የተቃጠለ መጠማት። አንተን ማሰብ ተፈጥሯዊ ነው። አንተን በቃላት ለመግለጽ መሞከር ግን እጅጉን አዳጋች፣ ምንም ለማለት አቅም የለኝም። አንተን ማሰብ ተፈጥሯዊ ነው። አንተን በቃላት ለመግለጽ መሞከር ግን እጅጉን አዳጋች፣ ምንም ለማለት አቅም የለኝም። እና በመጨረሻ ዝም ማለት ቢያቅተኝ ማለት የቻልኩት ይሄንን ብቻ ነው። ካህሊል ልቤ ውስጥ ነህ፣ ልቤ ውስጥ ነህ። ካህሊል የነበሩንን የጋራ ዓመታት ዞር ብዬ ሳስባቸው ዘወትር ልቤ ውስጥ ነበርክ። ልዩነቱ ጥልቀቱ ብቻ ነው። የካህሊል አማልክት የካህሊል ጅብራን እና የሜሪ ሃስኬል የፍቅር ደብዳቤዎች ትርጉም ነው። እንዲሁም ከባዶ ላይ መዝገን የዘመን ስካር ቅንጣቶች፣ ፍልስፍናዎች፣ ሂሶች፣ ተምሰልስሎቶች ያዕቆብ ብርሃኑ ጽፏቸው አርብ 11 ሰዓት የካቲት 18 ቀን በዋሊያ መጻሕፍት ኢክላስ ህንፃ ላይ ይመረቃልና በዚያው እንገናኝ።